ጤና ይስጥልን ውድ የአራራ ሚዲያ ተከታታዮች፣ አዳዲስ መረጃዎችን ይዘንላችሁ ቀርበናል። ስለተማረኩት ኮሎኔሎች እና ቪዲዮ፣ ጠቅላይ ሚኒስትር አብይ ዛሬ በፓርላማ ስለ ትግራይ ቀውስ፣ የኢትዮጵያ መከላከያ ከትግራይ ስለወጣበት ሁኔታና ከትግራይ ጦርነት መንግስት ምን አተረፈ በሚለው ላይ የሰጡትን ምላሽ መረጃዎችን እንነግራችኋለን። አራራ ሚዲያን ላይክ፣ ሰብስክራይብ እና ሼር በማድረግ ቤተሰብ ይሁኑ። አብራችሁን ቆዩ። የትግራይ መከላከያ ኃይል ዛሬ በማህበራዊ ትስስር ገጾች ከተማረኩ የኢትዮጵያ መከላከያ ሰራዊት ወታደሮች መካከል የሁለት ኮሎኔሎችን ፎቶ አጋርቷል። በምስሉ ላይ የሚታዩት በስተግራ ያሉት ኮሎኔል ሁሴን መሐመድ ሲባሉ፣ በታዩት ደግሞ ኮሎኔል ደሳለኝ ሳህለ ይባላሉ። ኮሎኔል ደሳለኝ ከመማረካቸው በፊት በቴሌቪዥን ቀርበው ተከታዩን ተናግረው ነበር። ቪዲዮውን እነሆ። መነሻ የለውም። እኔ ኮሎኔል ነኝ አይደለ? ከኔ ጋር እኩል ኮሎኔል የሆነ ሰው አለ። አራት አምስት ህንፃ ነው የሰራው። አራት አምስት ህንፃ የሰራ እኔ አራት አምስት ቦታ ሽራሮ፣ አክሱም፣ ሽሬ፣ ሀውዜን፣ ውቅሮ ቤት የሰራ ከኔ ጋር ያለ አውቃለሁ፣ ህንፃ የሰራ። እኔ ግን ልጆቼን አንድ ሱሪ ከገዛው ለሚቀጥለው ደግሞ ጠብቄ ለአንደኛው ሸሚዝ እገዛለሁ። ከእጅ ወዳፍ ነው። ሌላ ምንም ማለት አይደለም። የዘረፉትን ገንዘብ የዘረፉትን ሀብት ሌላውን አስወግደው ሌላውን ግብዓተ መሬት ወደ መሬት አስገብተው እነሱ ቁጭ ብለው ተንደላቀው መብላት ነው። የህወሓት ከፍተኛ አመራሮች ናቸው ይህ ሚና ምንጭ የተጫወቱ ያሉት ማለት ነው። እነሱም ዘርፈዋል፣ ከእነሱ በታችም ያለው ዘርፈዋል። ይህን በደል እንዲፈጽሙ ያነሳሳቸው በቃ ሌብነቱ ነው። የሰረቁትን ለመብላት ተንደላቀው ሊበሉ በቃ። ጠቅላይ ሚኒስትር አብይ በምክር ቤቱ ያነሷቸው ዋና ዋና ጉዳዮች፣ ጠቅላይ ሚኒስትር አብይ አህመድ የህዝብ ተወካዮች ምክር ቤት በስድስተኛ ዓመት የስራ ዘመን አራተኛ ልዩ ስብሰባ በተለያዩ ጉዳዮች ላይ ንግግር አድርገዋል። የዛሬው ስብሰባው የተጀመረው የምክር ቤቱ አባላት ከመቀመጫቸው ተነስተው ለሀገር መከላከያ ሰራዊት ድጋፋቸውን ለመግለጽ ለአንድ ደቂቃ ጭብጨባ ካደረጉ በኋላ ነው። የትግራይ ቀውስ፣ ጠቅላይ ሚኒስትሩ ከህዝብ ተወካዮች ምክር ቤት አባላት ለተነሱላቸው ጥያቄዎች በሰጡት ምላሽ የሀገሪቱን መከላከያ ሰራዊት ከትግራይ አካባቢዎች ማስወጣቱ ትክክለኛ ውሳኔ መሆኑን ጠቅሰው፣ መንግስት ከዚህ ውሳኔ እንዲደርስ ካስገደዱት ምክንያቶች መካከል ኢኮኖሚያዊና የኮቪድ-19 ጫናዎች ናቸው ሲሉ ተናግረዋል። ጦርነቱን ተከትሎ የተፈናቀሉ እንዲመለሱ እንፈልጋለን። የኮቪድ-19 ጫና አለ። ሀገራዊ ፕሮጀክቶች ማለቅ አለባቸው ሲሉም ተናግረዋል። ጠቅላይ ሚኒስትሩ የትግራይን ጦርነት 10 ወይም 20 ዓመት ውጊያ ማስቀጠል ይቻላል፣ በኢትዮጵያ የማይቻለውና ያልተለማመድነው በአምስት ዓመት እድገት ማምጣት ነው ሲሉ ተናግረዋል። ጠቅላይ ሚኒስትር አብይ ስልጣን ላይ ከመምጣታቸው በፊት ኢትዮጵያ ከዓለም ፈጣን ኢኮኖሚ እድገት አስመዝጋቢ ሀገራት ተቀዳሚ እንደነበረች ይታወሳል። ስለ ትግራይ ጦርነት አክለውም ከክልሎች 100 ሺህ ልዩ ኃይል ማውጣት ይቻላል፣ በጥቂት ወራት ግማሽ ሚሊዮን መተኮስ የሚችል ሚሊሻ ማሰማራት ይቻላል፣ ግጭቱን ማስቀጠል ይቻላል በማለት የመንግስታቸው ፍላጎት ግን ይህ አይደለም ሲሉ ተናግረዋል። ጦሩ ከትግራይ ስለወጣበት ሁኔታ፣ ጠቅላይ ሚኒስትር አብይ ጦራቸውን ከትግራይ አካባቢዎች እንዲወጣ ማድረግ የተጀመረው ከምርጫው 15 ቀናት በፊት ነው ብለዋል። ጠቅላይ ሚኒስትሩ ጦሩ በተለያየ ጊዜ ከትግራይ አካባቢ ሲወጣ መቆየቱን ተናግረው፣ ብዙ ሰው አላወቀም፣ ከምርጫው 15 ቀን በፊት ብዙ አውጥተናል፣ ተንቤን አካባቢ የነበረውን ሶስተኛው ኃይል ስናስወጣ ተጠራጥሮ ሊሆን ይችላል ያሉት ጠቅላይ ሚኒስትሩ፣ በመጨረሻ ዙር መቀለ ከተማ አካባቢ የነበረው ኃይል እንዲወጣ አድርገናል ብለዋል። የትግራይ ጊዜያዊ አስተዳደር የትግራይ ብልጽግና ፓርቲ ሰኔ 21 ቀን የተኩስ አቁም ጥሪ አቀረበ የሚል መግለጫ በወጣ በሰዓታት ውስጥ የጠቅላይ ሚኒስትር ጽህፈት ቤት ይፋ ባደረገው መግለጫ ከትግራይ ብልጽግና ፓርቲ የቀረበውን የአንድ ወገን የተኩስ አቁም ጥሪውን ተቀብለናል ማለቱ ይታወሳል። በወቅቱ የተሰጠው ምክንያት ገበሬው ተረጋግቶ እንዲያርስ የሚል የነበረ ሲሆን የትግራይ ጦርነት የጀመረው ገበሬው ሰብል በሚሰበስብበትና ሰብል አውዳሚ አንበጣ በሚከላከልበት ጊዜ እንደነበር ይታወሳል። በጦርነቱ ወቅት ሰብሎች እንዲቃጠሉና እንዲወድሙ መደረጋቸውን፣ ጦርነቱ በቀጠለባቸው ወራትም ገበሬ እንዳያርስ
ሲያስፈራሩና ንብረት ሲዘርፉ አልፎም ገበሬዎችን ሲገድሉ እንደነበረ የዓለም አቀፍ ሚዲያዎች ዘግበዋል። በትግራይ የሚገኙ ዓለም አቀፍ የርዳታ ተቋማትም ይፋ ሲያደርጉ ቆይተዋል። ከትግራይ ጦርነት መንግስት ምን አተረፈ? ጠቅላይ ሚኒስትር አብይ ከትግራይ ጦርነት መንግስታቸው አሳክቶታል ያሉትን ጉዳዮች ዘርዝረዋል። ለችግሩ ግንባር ቀደም ተጠያቂ ናቸው የተባሉ ለህግ ቀርበዋል ወይም ዳግም መሰል ተግባር ላይ እንዳይሰማሩ ሆነዋል ብለዋል። ጦርነቱ በተጀመረበት ወቅት ጥቃት ተፈጽሞበት ነበር ያሉትን ሰሜን እዝ ነጻ መውጣቱን የጠቀሱት ጠቅላይ ሚኒስትር አብይ ወደ ባህር ዳር፣ ጎንደርና አስመራ ይተኮስ የነበረው ሚሳኤል ተመልሷል ሲሉ ተናግረዋል። ከዚህ በተጨማሪም የትግራይ ጦርነት የሀገር መከላከያ ለማጠናከር መልካም እድልን ፈጥሯል ብለዋል። ወደ አራራ ሚዲያ ተከታታዮች መረጃዎቻችን እነዚህን ይመስሉ ነበር። በሌሎች መረጃዎች እንመለሳለን። አብራችሁን ስለቆያችሁ እጅግ አድርገን